በሀገሪቱ ሲተገበር የነበረው ነባሩ ስርዓተ ትምህርት ፖሊሲ ለመቀየር አዲስ የትምህርት ፍኖተ ካርታ ተቀርጾ ወደ ስራ ከተገባ ወራትን አስቆጥሯል። አዲሱን ስርዓተ ትምህርት ወደ ሙሉ ትግበራውን ለማከናወን አዲስ የሙከራ መጽሐፍ ተዘጋጅቶ በደቡብ ክልል በተመረጡ 138 ትምህርት ቤቶች በሙከራ ደረጃ ትምህርት እየተሰጠ ይገኛል። በ2015 አዲሱን ስርዓተ ትምህርት ሙሉ በሙሉ ተግባራዊ ለማድረግ የክልሉ ትምህርት ቢሮ ከመጽሐፍ አዘጋጆችና መምህራን ጋር ውይይት እያካሄደ ይገኛል። ነባሩ ስርዓተ ትምህርት ሀገር በቀል እውቀት ያላካተተና በይዘት የታጨቀ እንደነበር የሚያነሱት መምህራኑ አዲሱ ስርዓተ ትምህርት ይህንን የሚቀርፍ ነው፣ ውይይቱም በርዕሰ ጉዳዩ ላይ የጋራ እውቀት እንዲኖረን የሚያግዝ ነው ይላሉ። ደረጃውን ስታንዳርዱን የጠበቀ መጽሐፍ እንዲዘጋጅ በዋናነት መጽሐፉን ጥራት ስንቆጣጠር የመራን ሰዎችም አለንና በጋራ ሶስት አራት ቡድን በጋራ ቁጭ ብሎ በዚህ አይነት ሁኔታ መስራት መጽሐፉን በጣም የጠራ ያደርገዋል። አዘጋጆች አሉ፣ ፓናሊስቶች አሉ፣ መጨረሻ ላይ የሚያዩ መምህራንም አሉ። ያንን አይተው ገምግመውት ተስተካክሎ የሚመጣ ስለሆነ የተሻለ ነገር ይኖራል። ትምህርቱን የሚያስተምሩት መምህራን ይህን ኮመንት እንዲያደርጉ፣ አስተያየት እንዲሰጡበት፣ መሻሻል ያለባቸውን ነገሮች እንዲያካትቱ መደረጉ መጽሐፉ ከሁሉም ይልቅ የባለቤትነት ስሜት መፍጠር የተሻለም ተቀባይነት ያለው መጽሐፍ እንዲሆን ከአካባቢውም ጋር ደግሞ የበለጠ የተስማማ መጽሐፍ እንዲሆን የሚያስችል ይመስለኛል። ከግብአት ማሰባሰብ ስራ ጎን ለጎን መጽሐፍቱን ለማሳተም የገበያ ጥናት እየተሰራ ስለመሆኑም በቢሮው የስርዓተ ትምህርት ትግበራ ዝግጅት ዳይሬክቶሬት ዳይሬክተር አቶ እንዳሻው እስማኤል ተናግረዋል። ግብአት የማስገባቱን ስራ ከጨረስን በኋላ ዲዛይንና ሌአውት ስራ ይሰራለታል። ይህንም በሚቀጥሉት 4-5 ቀናት ውስጥ በየዞኑ ያሰለጠናቸው የዲዛይንና ሌአውት ባለሙያዎች አሉን። እሱን ከሰሩት በኋላ ካሜራ ሬዲ ነው የምናደርገው። እነዚህን ስራዎች ካጠቃለልን በኋላ ፋይናላይዝድ ሆኖ ምንድን ነው የምናደርገው? እንደ ሀገር እንግዲህ ውስን ማተሚያ ቤቶች ናቸው ያሉን። ያለቀለትን ይዘን አሁን በእኛ ነባራዊ ሁኔታ ላይ የገበያ ጥናት እያደረግን ያለ ነው። አክለውም ስራውን በቀሪ ወራት ሙሉ በሙሉ አጠናቆ በ2015 ሙሉ ትግበራ ለመግባት እቅድ ተይዟልን ብለዋል። ይሄ ስራ አሁን ላይ ሐምሌ 15 የሚያልቅ አይደለም። መጽሐፍ ህትመቱ ማለት ነው ይቴክ ምናልባት መስከረምም ጥቅምትም ሊሆን ይችላል። እንደ ሀገሪቷ ነባራዊ ሁኔታ ነው ማለት የህትመት እንትን የወረቀት ችግር አለ፣ የውጭ ምንዛሪ ችግሮች አሉ፣ የማተሚያ ቤቶች እጥረቶች አሉ። እነዚህን ሁሉ ነገሮች ያካተተ ስለሆነ እኛ ግን ከኛ መስራት የሚገባንን ነገር እየሰራን እንደ ሀገር ያለውንም ነገር እያየን የምንቀጥልበት ይሆናልና አሁን በሚቀጥሉት ለ2015 እቅድ አድርገን የተነሳ ነው ምንድን ነው ሙሉ መጽሐፍት እናሳትማለን ብለን ነው ፕላን ያደረግነው ማለት ነው።